ኢየሱስ ክርስቶስ ጋር ከተገናኘ በኋላ አሁን ስላልሽው አይደለም አሁን ስለ እግዚአብሔር መስማትና እግዚአብሔርን በነፍስ ማወቅ በግል ማወቅ የተለያየ ነው ማለት አሁን ስላሁን ስለሰማን ስናሁን ስላወቅ ነው ስላየ ነው ቴስት ስላደረግ ነው አምነነዋል ስለዚህ ሰዎች አሁን ይባላል ከሚባለው ወጥተው ፐርሰናል ሪቬሌሽን ውስጥ መግባት አለባቸው እግዚአብሔር በነፍሳችን በህይወታችን በኑሯችን በመልክ በማንኛውም የህይወት ፍጻሜያችን ውስጥ ምን ሊያደርግ እንደሚችል ኮንፊደንስ ይዳለው እውቀት ውስጥ መግባት አለብን ስለዚህ እግዚአብሔር ቃል በነፍሳችን ውስጥ ይገባ እያንዳንዱን አማኝ ለሳምንት ለሆነች ችግርና መውጫ ብቻ ሳይሆን የሁሉ ቀን የህይወት መተማመኛችን ሆኖ የእግዚአብሔር ሆኖ ነገር መውረስ የምንችልበት ኮንፊደንስ ውስጥ የሚያስገባ እውቀት ሪቬሌሽን ውስጥ መግባት ያስፈልጋል ማለት ነው እና ይሄ ሪቬሌሽን እስኪመጣ ድረስ ሰዎች በእግዚአብሔር ቃል መንፈስ ሙላት ውስጥ መኖር አለባቸው ባለፈው 15 ቀን ነው መሰለኝ ያስተማርኳችሁ እንግዲህ ጥበብ እንዳላችሁ እንጂ ጥበብ እንደሌላችሁ ሰዎች እንዴት እንደምትኖሩ ተጠበቁ ምክንያቱም የእግዚአብሔርን በጎ ፍቃድ ምን እንደሆነ እወቁ የእግዚአብሔር ፍቃድ በመንፈስ ዴሊ ምን ማድረግ ነው መሞላት ነው አንዱ የመንፈስ ሙላት የሚያመጣልን የእግዚአብሔር ቃል ነው ምክንያቱም ቃሉ ምንድነው መንፈስ ስለሆነ ስለዚህ የምን ብዙ በመንፈስ የሚሰክሩ ሰዎች በመንፈስ ቁጥጥር ውስጥ የሚኖሩ ሰዎች ሙላት ያለባቸው ሰዎች ናቸው ኤርሚያስ ምን አለ ቃልህ ተሞልቻለሁና በቃልህ እንደሰከረ ሰው ሆኛለሁ ስለዚህ እንደሚፈንድ አቅማ እንደሆኛለሁ ስለዚህ የምተነፍሰው ቃልህ ነው ሌላ ነገር ልናገር አልችልም በሁሉ ሰርካምስታንስ ይሄ ሙላት ነው ስለዚህ ምንም ነገር ሲመጣ ከኔ የሚወጣ ወርድ ነው ስለዚህ በመንፈስ መሞላት ማለት በቃሉ መስከር ማለት ነው ፉል ኦፍ ወርድ ከሆንክ ፈጽሞ በእግዚአብሔር ትመራለህ እንጂ በሌላ አትመራም ልንገራችሁ ጠላትህንም ሰምተህ ጠላት አሁን እግዚአብሔር ማመናት ጠላትን ፈጽሞ አትስማማት አይደለም ጠላትህንም እየሰማው እግዚአብሔርም ሰምተህ በእግዚአብሔር ኮንፊደንስ ቦታን ሳትለቅ መኖር ማለት ነው ክርስትና እንጂ ጠላትን እንዳትሰማው ጆሮን ዘግቼዋለሁ ጠላት ዘር ብላ አይደለም ተሰማለህ ግን አትል ቦታ ትለቅ ለምን ከሱ በላይ እግዚአብሔር ድምፅ ስለሰማ ይኸውላችሁ በደንብ ችግርን ትሰማለህ ግን ቦታ አትለቅም በሽታን ፊል ታደርጋለህ ግን ሞትም ምን አለው አትጸንስም ምክንያቱም የምትድንበት መፍትሄ ማን ዘንድ ስላለ ላክ ሊመጣ ይችላል ግን እግዚአብሔር አቅራቢ ነው በሚለው ቃል የምትፈልገውን ነገር ታገኛለህ ይኸውላችሁ ክርስትና ማቹሪቲ ማለት ጠላትንም እየሰማህ ከጠላት በላይ በእግዚአብሔር ድምጽ መራመድ መቻል ማለት ነው የሚያሰምጥ የሚይዝ ሆኖ ካለ በዛ ላይ ወክ ማድረግ ማለት ነው በኋላ መራመድ መቻል ማለት ነው ስለዚህ ዛሬም ሰዎች በሰሉ ሲባል ወይም ደግሞ አደጉ ሲባል ከክፉ ነገሮች ሁሉ ከመልካም ነገር መልካሙ ነገር ክፉ ነገር ምን ሳይረጉ ነው ለይተው ምን ሳይረጉ ነው ሲያውቁ ነው እግዚአብሔር መልካም ነው ለኔ ብለው በማንኛውም ሁኔታ ላይ መመስከር ይችላሉ ማለት ነው ስለዚህ ላይፋችሁ እጅግ ቀላል እንዲሆን ካስፈልጋችሁ በእግዚአብሔር ቃል ብስለት ለማደግ ጆሮዎቻችንን ጊዜዎቻችንን ለእግዚአብሔር ምን ማድረግ አለብን መስጠት አለብን ማለት ነው የእግዚአብሔር ቃል በሙላት ሊኖርብህ በጊዜና በወሰን በአካል ስለተያዝክ በግድ ታይም ያስፈልጋል ይህን ቃል ለመሙላት ስለዚህ እግዚአብሔር ቃል መሙላት ማለት የሆነ ሃይማኖተኛ ለመሆን አይደለም ህይወትህን በአሸናፊነት መምራት መቻል ማለት ነው ኦ ፕሬዝ ጋድ እስኪ የእግዚአብሔርን ቃል መሙላት ጥሩ ሃይማኖተኛ መሆን ሳይሆን ህይወትን በድል መሙላት ማለት ነው ኦ ፕሬዝ ጋድ እስኪ ህይወትን በርስኪ በድል መሙላት በእግዚአብሔር ቃል መሞላት ነው ይሄን በደንብ በቨርስ ባጠቅስላችሁ ቃሉ በእናንተ አለና ምን አላልና ምን ቃሉ በእናንተ አለ በሙላት አለና ክፉን ምን አደርጋል አሸንፋል ስለዚህ የኔ ትልቁ አላማ ልክ ቡሌት ፕሩፍ መኪና እንዳለ ችግር ፕሩፍድ ጄኔሬሽን መፍጠር ማለት ነው ቫይረስ ኤድስ ካንሰር አደጋ ችግር ረሃብ የማይጠላው ጄኔሬሽን መፍጠር ይሄ ይቻላል ምናልባት በእኛ ቨርስ ሰማይ ብንሄድ መከራ የለም ችግር የለም እንደናል ግን በሰማይ ያለን ምን ነው በምድር አግኝተናል ስለዚህ በምድር ላይ ይሄን ላይፍ ምን አደርጋለን ፕሬዝ ጋድ ድል በመንሳት ዝሮላችሁ ተበላው ሰማይ አይደለም እዚሁ ምድር ላይ ነው ወደዚህ ኮንፊደንስ በሚገባ እንመጣለን ጥድት ያለውን መልካም የሆነውን ኖሌጅ እያገኘን በምንሄድበት ጊዜ ከችግር እየተራራቀን ነው የሚደው ከዛ ችግር ከሚባለው ፕሬዘንስ ብቻ ሳይሆን ችግር ከሚባለው ቮካብለሪ ቃል ሁሉ እየራቀን እንሄዳለን ማለት ነው እግዚአብሔር ይመስገን ወርድን ራሱ ወደማንናገርበት ደረጃ እንደርሳለን ማለት ነው
ስለዚህ ኢየሱስ ክርስቶስ በኖረበት ዘመኖች ሁሉ አንዲት እንኳን ችግር አልተናገረም የሚናገረው መፍትሄ ነበር ማለት ነው ለምን እሱ መልስ ስለሆነ ስለዚህ ክርስትና ይሄ ባይብላችን መልሳችን ነው እንጂ ጥያቄያችን አይደለም ስለዚህ ሰዎች ይሄን ሲያነቡ ጥያቄ የሚያደብሩ ይመስላቸዋል ይሄን በትክክል ያወቀው ጥያቄ አይደለም ተደብረው መልስ ነው የምታገኘው በትክክል ያወቀው ከዚህ ወዱስ የምታገኘው ምንድን ነው መልስ ነው እንጂ ጥያቄ አታገኝም ኃጢአተኛ ከሆንክ እግዚአብሔር እንደጸደቀ ታገኛለህ በሽተኛ ከሆንክ እግዚአብሔር እንደፈወሰ ታገኛለህ ድሃ ከሆንክ እግዚአብሔር እንዳበልጣ ታገኛለህ ስለዚህ በትክክለኛው ይሄንን ቃል የሚያክሰው ህይወቱ ዝላይ ነው ቀጥሎ ጭፈራ ነው ቀጥሎ ለልታ ነው ቀጥሎ ዝማሬ ነው ቀጥሎ ሐሴት ነው ከዚህ ውጭ አይደለም ማለት ነው ለዚህ ነው ሁሉ ጊዜ በጌታ በሚበላችሁ ምንም የሆነ እንድንሆን የቀጠረው ቀጠሮ የለም ሁሉን ነገር በክርስቶስ ምን አድርጎታል ፈጽሞታል ስለዚህ የመጀመሪያው የቤተክርስቲያን የጳውሎስ የመጀመሪያ አጀንዳ የመጀመሪያ ላይፍ ሰዎች ንዳቸውን እንዲያቁ ሳይሆን የሁሉ ነገር ምንጫቸው እግዚአብሔር ማን እንደሆነ በማወቅ እንዲመሰረቱ የመጀመሪያው የኤፌሶን ጸሎት ይሄንን እንጸልያለን ከዛ በኋላ ወደ ርስታችን ለመግባት ነው አይደል አለኝ ምለን ምን ጀምረው መጀመሪያው ባለፈው ሳምንት በጣም አጠንክሬም ነገራችሁ ነበርው አለኝ ምንለው ነገር ከማውቃችን በፊታ ሁሉን ነገር የምታገኝበት ምንጭን እግዚአብሔርን መገለጥ አለበት እሱን አገኘ ማለት የእግዚአብሔር ሆኖ ነገር ወራሽ የምትሆንበት መብትን አገኘ ማለት ብዙዎቻችን በእግዚአብሔር ነገር ላይ ኮንፊደንስ እግዚአብሔር ፈውስ ላይ ኮንፊደንስ የለለን መጀመሪያ የፈውስ ምንጭ ሆኖን እግዚአብሔርን ሳላወቅን ነው ፈውሱ እንደሚያስፈልገን ብናቀም ግን እንናወጣለን ምክንያቱም ምናልባት ይሄንን እግዚአብሔር ባይፈቅደውስ ጠላትም ከሱ በላይ ሊበርታብል ስለምንችል ሁለት ማይንድ አለን ሁለት ማይንድ ያለው ሰው ደግሞ ባንዳሽ ነገር ስለዚህ እግዚአብሔር ቃል ስንማር ማይንዳችን ሲንግል ይሆናል በቃ ፈውስ ብቻ ነው የሚያቀው ምንም ጥርጥር የለም ማለት በቀላሉ ማለት እና የምንጠይቀውን ነገሮች ሁሉ ገና እግዚአብሔር እንደሚመለሰው ስለምናቅ ተቀበለናል ለዚህ ነው ማንንም ሰው በጸሎት ቆሞ የጠየቀውን ነገር እንደ ተቀበለው ምን ያደርገው ይመነው ማለት ፍቃዱ ስለሆነ ማለት ፕሬዝ ጋድ ምክንያቱም ቤቴ ውስጥ አንኖ ልጅ ያውን ዋስጤን ሲል እየለመነኝ አይደለም እየለመነኝ ነው ምንድን ነው እያዘዘኝ ነው ምክንያቱም ዳውት የለበትም እንደም ለለምን አይደለም ያደርገው ማለት በትክክለኛ የሚያስበው ሄጄ ቀድቼ እንደማጣለት ነው እንጂ ለዚህ ነው ስቆይ የሚያደርግ ታርበል ያለ የሚያደርግ ለዚህ ነው ምክንያቱም ኤክስፔክቴሽናቸው መቀበል ነው እንጂ መለመን አይደለም ስለዚህ ሰዎች አባትን ሲያቁ ሲጠይቁ ገና እንደሚያገኙ ለዚህ ነው ጠይቁ ለምን ነው ይባል ወርድ የለም ይላል እግዚአብሔር ቃል ምንድነው ጠይቁ ነው ተባለ እዛዙ ነው ተባለ ያላችሁን ነገር ኦርደር አርጉ ወደ እናንተ አምጡ ስለዚህ እግዚአብሔር ቃልን በድንግ ሰዎች በአባትነት ስፒሪት ወደ ማቹሪቲ ሲመጡ የሚኖሩት የክርስትና ህይወት በስሜት ላይ ተመሰረተ ሳይሆን በእውነተኛ ማንነት ላይ ተመሰረተ ይሆናል ማለት ነው። ስለዚህ ይሄ የእግዚአብሔር ቃል ሙላት የአባታችንን የማወቅ ዕውቀትን ይጨምርልናል። ስለዚህ ማንኛውም ሰዎች ሞትን አያውቁም፣ ድህነትን አያውቁም፣ ሰይጣንን አያውቁም፣ ክፉን ሰውን አያውቁም። የሚያውቁት አባታቸውን ብቻ ነው። ኢየሱስን ማቴዎስና ሉቃስን አንብቡ ብያቸው ነበር ባለፈው የጀመረ ሰው አለ። ፕሬዝ ጋድ ታንክ ዩ ታዛች ሰዎች ማለት ይሁት አንደገነው ጂሰስ ሁሉ ነገር ላይ አባቴ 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 የሚለው ለዚህ ነው። አጠገቡ ካጂ አለ፣ ሰቃ ያለ፣ አጥፊ ያለ ችግር የለበትም። ረሃብ አለ፣ ሞት አለ፣ ማበል አለ ችግር የለበትም። አባቱን በሚያቀበት ዕውቀት ሌላ ምንም የሚያቀው ነገር የለም። ረሃብ ቢመጣ ፕሮቫይደር እንደሆነ ያውቃል። ስለዚህ ሱቃ አይፈልግም፣ እንጀራን አብስቶ ሰጣ ማለት ነው። ዛሬም ልንገር አባቱን ካወቀው ከምንም ነገር ላይ የሚበላ ነገር ታወጣል። ይሄ እውነት ነው። ምክንያቱም ምንጩ የእንጀራ ምንጭ እግዚአብሔር ነው። የዳቦ ምንጭ እግዚአብሔር ነው። ፕሬዝ ጋድ። ሰው እግዚአብሔርን በትክክል ሪቨሬሽን ካጣ ቦታ ማስፈልገው። ለዚህ ነው እንግዲህ እንደ ለውጥ ቦታ ማስፈልገው አሜሪካ ምናምን ይያል ምሮጠው ቦታ የሚያለመለም እንሰላን እናመስልም። ለፕላን ኮነ ሄድ ግን ለለምላም ያት ሄድ ለስራ ኮነ ሄድ እግዚአብሔር ከገባ ላንተ ቤስት ፕሌስ ምንም ቦታ የለም። ላንተ ራስህ እግዚአብሔር ነው። ስፍራህ እግዚአብሔር ነው። ርስት እግዚአብሔር ነው። ይሄንን ካወቅ ምድረ በዳውን ታለመለማለህ። ስለዚህ ዊክ ሰው ነው ለነገር ለሚያው ነገር ዲፔንዳንት የሚሆነው። አንዱ ከርስ ራሱ አዳም ከወደቀ በኋላ ጋድ ኮንሺየስ ነበር። ከዛ ላይ ሲወርቅ ማቴሪያል ኮንሺየስ ሆነ። ስለዚህ የሚኖረው አለኝ በሚለው ነገር ሀብትና ንብረት ነው ማለት ነው። ሰው ከወደቀ በኋላ ነው አለኝ በሚለው ሀብት መኖር የጀመረው ከውድቀት በኋላ ነው ማለት ነው እንጂ የሰው መጀመሪያ ኮንሺየሱ እግዚአብሔር ነበር። የመጀመሪያ ማይንዱ የሚያውቀው አባቱን ነው ከአባቱ ላይ ያውቀው። ስለዚህ አባቱን ካወቅ ሁሉ ነገር አለ። እስኪ አባቱን ካወቅ ማለት ሁሉ ነገር አለ። ያለህ ነገር እኮ ያልቃል፣ ግን ያባት ስፒሪት ግን ምንጭ ነው፣ ሁሌ የሚኖር ነው ማለት ማፕሮሺማማ። እስኪ ለዚህ ነው ኤፌሶን መጀመሪያ ጸሎት በልባችሁ ውስጥ እንዲገባ
የኤፌሶን ጸሎት ልባችሁ ስገባ ይሄን ካወቀው ምንም ይለ ስለዚህ ይወለ ዝም ብለ አገልጋይ እንደዚህ መገለጥ መናም ብለ የምትናወጣው ሁሉ ኪድ ስለሆንክ ነው ለምን ስላንተ ሰንበዲ የተሻለ ስለመስለው እግዚአብሔር መጀመሪያው ክርስትና ውስጥ መኖር አለባችሁ በአባታችሁ ሪቬል ሪቬሌሽን ዕውቀት እያንዳንዳችን ማደግ አለብን አንተ ልጅ ነህ እግዚአብሔር በስራ ሳይሆን በማንነት ደስ ይለዋል መጀመሪያ እግዚአብሔር ደስ የሚለው እኔ ጸሎቴን አይደለም ፕሪቺንግን አይደለም አባት መጀመሪያ የሚደስተው በልጅ ነው ስለዚህ መልኬ ያስደስተዋል ቋንቋ ያስደስተዋል እግሬ ያስደስተዋል ቁመቴ ያስደስተዋል በዚህ እግዚአብሔር ይረካል ጸሎቴን ጎድዳ አምላክ አይደለም እኔ ባሪያ ነኝ ማለት ነው ሁሉ ጊዜ በስራ የሚወደደው ባሪያው ነው አይደለ ጠርገ ከጠበክ እፍ ወይ ጎሽ ጎሽ ተባለማት ባልጠርግም ይወደኛል ምክንያቱም የአባት ፍቅር ዲፔንድ ያደረገው በማን ላይ ነው ማለት ነው በማን እስኪ እግዚአብሔር በሉ እስኪ ፍቅሩ ያለው በእስራኤል ላይ ሳይሆን በማንነቴ ላይ ነው ስለዚህ እግዚአብሔርን የምንወደው ስለፈወሰን ሳይሆን በማንነቱ ነው ማለት ነው ፕሬዝ ጋድ ስለዚህ ሁሉ ነገር ሰዎች ለዘላለም ሚስ እንዳያደርጉት እንዳያጡት ወደዚህ እውነተኛ ወደ ሆነው መገለጡስ የሚገቡት ሰዎች እውነተኛ የሆነውን የእግዚአብሔርን ቃል ዕውቀት ሲያቁኑ ማለት ነው ስለዚህ ኤፌሶን ጸሎትን መጀመሪያ እንጸልያለን ከዛ በኋላ ወደ ርስታችን መግባት የምንችልበትን አንዳንድ ሐሳቦች አሳያቸዋለሁ ይሄ በጣም ፓወርፉል ነውና ሁሌ ይሄን እንጸልዩ እግዚአብሔር ሰው አንዴ ሲናገሩ እንደዚህ ብለዋል እቺን ጸሎት ለ19 አመት ጸልይቋታል ለ19 ዴይ ኤንድ ናይት እና ኤፌሶን አካንድ ከአንድ ከ17 ጀምሮ እስከ 19 ድረስ መጽሐፍ ቅዱስ ሳይዙም በቃላችሁ ይውታል ማለት እስከ ምድር ድረስ ማለት ለ19 አመት ማለት ከዛ በኋላ ማንኛውም የምታዩዋቸው ፊዚካል የሆኑ ሚራክሎች ሁሉ ከዛ በኋላ የላይፍ ዳይሜንሽን ተቀላወጠ ማለት ምክንያቱም የመጀመሪያው ዕውቀታቸው የማይለወጥበትን የአባታቸው ምንጭ ምን እንደሆነ አውቋል ማለት ስለዚህ ነው ፖል ለዚህ ቤተክርስቲያን የመጀመሪያው ኖሌጃቸው ሪቬሌሽናቸው ኖሌጃቸው ይሄ እንደሆነ ጸልዩ ማለት ነው አብዲየ ታነብልናል ኤፌሶን 1:17 የክብር አባት የሆነውን የጌታችን የኢየሱስ ክርስቶስ አምላክ ይበልጥ እንድታውቁ የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ ተጠይቃለሁ። እሺ መገለጥ ሚለውን ምንድነው መሰላችሁ? መገለጥ ሚለው በትክክለኛው ነገሮችን ገና ከመገለጥ በፊት ከመሆን በፊት በደንብ አድርገን የምናቅበት በትክክለኛ የምንረዳበት በመንፈስ ዓለም ያለውን ሪያሊቲ ልክ በስጋ ሊሆን እንደሚችል አጥብቀን የምንረዳበት ዕውቀት ነው ማለት ነው። ዝም ብሎ ሪቬሌሽን አይደለም ማለት ነው። ይሄ ሪቬሌሽን እንዲመጣ ኖሌጅ ደግሞ የሚለው መለየት እንዲመጣ የመለየት ችሎታ ወደ እናንተ እንዲመጣ ሰዎች አባታቸውን በሚገባ በዚህ መገለጥ በዚህ ዕውቀት ሲያውቁት ወደሚቀጥለው የክብር ህይወት ይሻገራሉ። ለዚህ ይሄ ጸሎት ሁሌ የምንጸልዩት ይሄን ፖል ደሚለው አንዳንዴ ጸልይላችኋለሁ አርለም ያለው ያለማቋረጥ እጸልይላችኋለሁ። ለምን ያለማቋረጥ? ሁሉ ጊዜ ህብረት ማድረግ ስላለባችሁ ሁሉ ጊዜ ይሄን ሪቨርስ ማግኘት አለባችሁ። ሰዎች በቤታችን ውስጥ ልጆቻችን የሚያድጉት በአንድ ቀን በወር አይደለም ማለት ነው። ሁሉ ቀን በእድገት መስመር ውስጥ ነው ያሉት። ለዚህም ነው እንግዲህ ክርስትና ሁሉ ቀን የሚያድግ መገለጥ ነው። አሁን ከቆንበት በላይ ሁሉ ቀን ምንም የምናገረው የምንጨምር ነው። ዛሬ ድረስንበት ከምንው በላይ ነገ የምናርግበት ነው። ምክንያቱም እግዚአብሔርን በዚህ ትንሽ ሆነ ማይንዳችን ሁሉን ነገር እንደስበታልን አይቻለም። ምክንያቱም ማይንዳችን ሁሉ ጊዜ በዚህ ምድር ላይ የተጣበበበት ነገሮች ሁሉ የምናሰፈው እግዚአብሔር በሚገልጥልን ምንድነው ማለት ነው? ሪቬሌሽን ነው ማለት ነው። ሪቬሌሽን ከሌለን ባለን ነገር ላይ ነው ስታካርገን ምንቀረው። ስለዚህ ይሄንን ዕውቀት በየለቱ ሲጨምርልን ሲያርግልን ዕውቀታችን በጨመረ ቁጥር ሁሉ የምንወርሳቸው ነገሮች እንጨምራለን። ያለ እግዚአብሔር መገለጥ አንዲት እርምጃ ላይፋችን ሊሻሻል አይችልም። ስለዚህ አሁንም በላይፋችሁ ላይ በኑሯችን ላይ ያለወጥናቸው ያልቀየርናቸው ያላሻሻልናቸው ነገሮች ካሉ መጀመሪያ እንፈልጋለባችሁ ለምን ይሄ አልሆነም ብላችሁ አትቆጡ አትዘኑ። ግን ማድረግ አለባችሁ መሰላችሁ ይሄን ነገር የምታቁበትን የጥበብና የመገለጥ መንፈስ ሁሉ ጊዜ ቨሎሺፕ የምታደርጉ ሆነ በዚህ ብርሃን ብዙ ነገር መውረስ የምትችሉበትን ኃይል ታገኛላችሁ። እዚህ ይሄንን ነው ይሄን ላይፍ ካገኛችሁ እግዚአብሔርን በመታቁበት ዕውቀት ሁሉ የናንተን የህይወት ቀጥተኛ መስመር ታገኛላችሁ። ላይፋችሁ የሚቀናበትን አቅጣጫ ታቃላችሁ። ኑሯችሁ የሚሻሻልበትን መስመር ታቃላችሁ። ስለዚህ በኑሯችሁ ላይ ምንም አይነት የጨለማ ኮንፊውዥን የሚባል ነገር የለም፣ ፍርሃት የለም። ስለዚህ ሰዎች የሚፈሩት የሚጨነቁት ነገሮችን በትክክለኛ ማወቅ ካልቻሉ ፍርስተት ያደርጋሉ። የመጣውን ነገር ወይ የደረሰባቸውን ነገር በትክክለኛ ማኔጅ ካላረክ ካልቻሉ ይፈራሉ።
ነገር ግን በዚህ በእግዚአብሔር መገረጥ ወቀት ውስጥ በህይወታችሁ በምንም ኃይል ከምንም ቦታ ይምጣ ሁሉን ነገር በትክክል ላይ ማኔጅ የምታደርጉበት ወቀት በእናንተ ውስጥ ይገባል። ለዚህ ላይፍ በዚህ ብርሃን ከተሞላ ምንም የምንፈራበት የምንሰጋበት ነገር አንዳች የለም። ስለዚህ ቤተክርስቲያን የኔናንተ ምንጫችን አባት ስለሆነ እያንዳንዳችን ወደሚቀጥለው ሩጫ ከመሮጣችን በፊት በአባታችን ዕውቀት ስር ሰደን እንድንተነጽ በዚህ ሪቨርሽን ማደግ አለብን። ይሄ ትግስት አላችሁ? ይሄ ኮሚትመንት አላችሁ? ይሄ ዕውቀት ደግሞ ለዚህኛው ዘመን ብቻ አይደለም፣ ለሚመጣው ለየትኛውም ዘመን ላይ አንተን ፍሩትፉል የሚያደርግ ዕውቀት ነው ማለት ነው። ለዚህ ነው ሰዎች እግዚአብሔርን አውቀው በየትኛውም ዓለም ቢጣሉ ይለማሉ፣ በየትኛውም ቦታ ላይ ቢኖሩ ሁሌ አሸናፊ ይሆናሉ። ለምን? ይሄ ዕውቀት በዚህኛው በሚመጣው ዓለም የሚያኖራቸው ነው። እዚህ ሰዎች ግን ዛሬ የምንፈልገውን የምንሻውን ነገር ብዙ ነገር ተሸክመን ያባት መገረጥ ሪቨሌሽን በውስጣችን ከሌለን ባዶዎች ነን። ለዚህ ነው እንግዲህ ፖል ይሄንን ፍቅር ይሄንን አባትነት ሳይገባን አገልግሎት ብንይዝ ተራራን የሚያፈርስ እምነትና ደግነት ቢኖረን ይሄ ፍቅር የሚባለው እግዚአብሔር የሚባለው ነገር ከሌለ እንደሚጮህ ምንድነው ጽናጽን። ስለዚህ ላይፍ በብዙ ሀብት ቢሞላ በስልጣን ቢሞላ በአገልግሎት ቢሞላ ያባት ፍቅር ባንተ ውስጥ ከሌለ የሚያስጠላ ላይፍ ነው። ስለዚህ እኔ ፓስተሮኛ አባቴን ፍቅር ካላውቅ ነው አጋለሁ። እኔ በፓስተርነቴ ልረካ አልፈልግም፣ በተዳሬ ልረካ አልፈልግም፣ በልጆቼ ልረካ አልፈልግም። የመጀመሪያው የኔ እርካታ በአባቴ ነው። እያንዳንዳችን ፐርሰናል የአባታችን መገለጥ ቴስት ማድረግ አለብን። ፋዘር የሚባለው ስፒሪት ቴስት ማድረግ አለብን። ምናልባት ይሄ ያለኝ ኑሮ አለኝ፣ ሚኒስትሪ አለኝ፣ ቤት አለኝ፣ ኑሮ አለኝ ምን እንቻለን። ግን አለኝ ከምንለው ብዙ ነገሮች አላቸው። ማንም ትልቅ የአባት እና የልጆች ትልቁ ኩራቱ አባትህ አለኝ። ይህንን ስፒሪት እና ይህንን መገለጥ ማግኘት ግን ከምንም በላይ አንተን የሚያስኮራ ነው። ስለዚህ ዛሬ ልጅ ስለሆንኩ የመጀመሪያ ሀሴት አደርጋለሁ ይሄን መገለጥ አባቴን ብዬ በጣም ስለምችል። ለዚህ ነው መንፈስ ቅዱስም የመጣው በዚህ ምድር ላይ ታምራት እንድትሰራለን ማለት ነው። የመጀመሪያው ዓላማ አባ አባ ብለ የሚጮበትን ቦልድነስ ባንተ ውስጥ እንዲያስቀምጥ ነው ማለት። አባ ካልክ በኋላ ለምን ትፈራለ? እግዚአብሔር አባ ብለ ከጣርክ በኋላ የምትሰጋበት አንዳች ነገር የለም። ስለዚህ መንፈስ ቅዱስ ይሄንን ስፒሪት ኢምፓርት ያደርገ። ስለዚህ ከዚህ ሪቨሌሽን በላይ ክርስትና ምን ታገኛለህ? እኔ በጣም ያሳዝነኛል። የ8 ቤተክርስቲያን መስራችና ደዚህ ነው የምትልመን ምን ይሰራል? የመጀመሪያው ክርስትና አይደል? የመጀመሪያው ደስታ፣ የመጀመሪያው ቦልድነስ፣ የመጀመሪያው ትልቁ ኩራቴ አባ አባ ብዬ የምጮህበት የልጅነት ስፒሪት በውስጤ። እስኪ አባ አባ እንላለን። ብለን የምጮህበት የልጅነት መንፈስ በውስጤ አለ። ፕሬስ ጋድ። ስለዚህ ይሄን መንፈስ ካወቅ ማንም ነው። ይኸውላችሁ ይሄ ቃል አይደለም፣ ይሄ ጥቅስ አይደለም። ፊዚካሊ በደንብ አድርገማት አሁን ንገራችሁ። ውጭ ልጆች አሉ። አንድ ነገር ቢመጣ እየበረሩ ይመጡት ወደ ማን ጋር? ወደ እኛ ይበረሩ። አባ አባ እያለ ይመጣው ማለት በቃ ይሄ ስፒሪት የትኛው ቦታ ይኖራቸው ማለት። በሌለውንበት እንኳን ትምህርት ቤት እንቅፋት ይመጣቸው ወይን አባዬ ነው የሚሉት ማለት። የትኛውን ቦታ ይጠራል ማለት። ፕሬዝ ጋድ። እኔስ ሊሚትድ አባ ስለሆንኩ ትምህርት ቤት ላደርስ እችላለሁ። እግዚአብሔር ግን የትም ቦታ ጥራው፣ የትም ቦታ አባ በለው ጥራው ማለት። በማንኛውም ቦታ ላይ የሚረዳህን ጸጋ ይለቅልሃል ማለት። ለዚህ ነው እኮ ጂሰስ አባቱን ሪቨሌሽን ዶ በሲኦል ውስጥ በተገባ ጊዜ እግዚአብሔር አንተ ከኔ ጋር ነህና ፊት ለፊቴና አልናወጥም፣ አንተ በገኛልና ሐሴት አደርጋለሁ፣ እጅግ ደስ ይለኛል ማለት። ስለዚህ ሰዎች የመጀመሪያ በሰሉ የሚባለው በአባታቸው ሲጨፍሩ ነው ማለት። ብዙዎቻችን በጸሎት መልስ ነው የምንጨፍረው። ጌታ ድንቅ ሰራናል ማለት። የጸሎት መልስ ካስጨፈረ አታሳዝነኛል። የጸሎት መልስ እኮ መፍትር ራይት ነው ማለት። ወደፊት ስለፈውስ አንጨፍርም፣ ስለ መልካምነት አንጨፍርም። ምክንያቱም የመጀመሪያ የምንጨፍርበት ስፒሪት የአባታችን ስፒሪት ነው ማለት። ፕሬዝ ጋድ ሁ ፕሬዝ ዘ ሎርድ። ስለዚህ እግዚአብሔር ዴሊ በመልካም ነገር ይሞላናል። የመዝሙረኛ ዳዊት የመጀመሪያው ሪቬሌሽን እረኛዬ የሚለው ሪቬሌሽን ነው። ከዛ እረኛ ምን እንደሆነ ስለሚያውቅ በብጥሩ ይጠብቀኛል፣ ያጽናናኛል፣ በሞት ጥላ ሸለቆ ውስጥ ቢሆን እንኳን አንተ ከኔ ጋር ነህ። የመጀመሪያው ሪቬሌሽኑ ምንድነው ማለት ነው? እግዚአብሔር ምንድነው? እረኛዬ ነው ማለት ነው። ከዛ በኋላ እረኛ ከሆንክ በኋላ ተተረተረዋል አንተ ማለት ነው። መዘመር ማያስፈልግ ማለት ነው። እዚህ እያናናችሁ ሰዎች ግን ብዙዎቻችን ምናልባት ጌታ የሚመልሰውን ጌታ ጥያቄ ብዙ ጥያቄ ካልክ ራሱ በስሌቭ ሜንታሊቲ የሚኖር አልኩ ማለት ነው። ለዚህ ነው የተሰጣችሁ መንፈስ የባርነት መንፈስ። ባርነት መንፈስ ማለት የሚጠይቅ
በጉልበቱ የሚኖር ሰርቶ ጥሮ በላው የሚኖር ማለት ልጆች በላሃባቸው አይኖሩ ልጆች የሚኖሩት በመብታቸው ነው ሺ ፕርከራሱ ማራማማ ጌታ ይመስገን ክርስቲና ገባን ጀምሮ ተንበርክክ ያላቀም ደስ ይለኛል ምክንያቱም እግዚአብሔር አንበረከከን ሳይሆን አስቀመጠን ስለሚልመት ባሮች ነው የሚበረከኩት እንጂ ልጆች ምን ነው እንደው የትኛው አባት ነው ተመርኮ ነው አባ ሳሌም መጥቶ አባ አባ እንጀራ ብሎ የሚደር አልመለስለትም መጀመሪያ ብድግ አድርጌ አብዳለሁ ነው የምለው ማለት ቁም ነው የሚባለው ማለት ስለዚህ ልጆች ይቀመጣ እስኪ ልጆች ይቀመጣሉ በለስ እስኪ ኦ ፕሬዝ ዘ ሎርድ ሲት ያደርጋሉ በደንብ ይቀመጣሉ በራይት ሳይድ ይቀመጣሉ በቀኝም የዘላለም ፍሳ አለ ሪጆይስ ታደርጋለ ስለዚህ ዛሬ አንድ ነገር ልንገራችሁ አሁን ተጨባጭ የሆነ ችግር ፊል ብታደርጉ አትደንሱበት እሱ ላይ ምክንያቱም ያ አባት በመጀመሪያ የሚለቀው በስራ ሳይሆን ባንተ ነው ማለት በልጅ ሁሉ ጊዜ ምንም ለውጥ የለም ለዚህ ነው የሞደው ልጅን ይሄን ያለው ኢየሱስም ይቻላል ከዛ በኋላ ለመጣ ነው ሁሉ የሞዳቸው ልጆችን ተመልከቷቸው ልጅ የሚወደደው በጸሎት አይደለም ሲወለድ ዘር በማግኘት ብቻ ነው ሲድ ያለው ሁሉ ምንድነው ማለት ነው ፐርፌክት በሆነ በእግዚአብሔር ፍቅር ምን ያደርጋል ለዚህ ነው እሱን በወደደን እሱን ወደደን እኛም ያደርጋል ይወደናል ብሏል ዘኤፌሶ ላይ እንተ ዮሐንስ ወንጌል ላይ ማለት ነው ኢየሱስን እንደወደደ እኛም ደግሞ ምን ያደርጋል ይወደናል ማለት ነው ተዛሬ በሽታ ያስፈራንም ሰይጣን ያስፈራንም ክፉ ሰው ወሬ ምን ያስፈራንም አጠገባችን ደበጎች ሆነን እዚህ ጋር የሚያገሳው አንበሳና ቀበሮ ያስፈራን አርፈ እንጀራን ብላንተ ምክንያቱም ከዚህ ቮይስ በላይ በጎቼ ምን ይፈራሉ? አዎ ፕሬዝ ጋድ የትኛውም ድምጽ እንዳንበሳ በእረኛ ድምጽ አንበሳ ድምጽ የለውም የቀበሮ ድምጽ የለውም የእረኛ ድምጽ በጣም ኮምፎርት የሚያደርግ ነው የሚያዝናና ነው ማለት ስለዚህ አባትን ማወቅ ማለት በትክክለኛው በመንደል ላይ ተዝናንቶ መሰማራት ማለት ተዝናንቶ ተሳምርቶ ተዝናንቶ መመለስ ማለት ፕሬዝ ጋድ እንደ በጎች እንደ በበጎችን በተክሎች ማከል ምን ነገራቸዋል እልካቸዋለሁ ስለዚህ እንደባብ ምንድነው ብልሆች እንደርግም ምንድነው ስለዚህ በሚሰጠን ውዝደም ማንኛውም ክፉን ነገሮች ሁሉ ኮንትሮል አድርገን መሄድ እንችልበት አቅም ባንተ ውስጥ አለ ስለዚህ ኤፌሶን ላይ ምንድነው የጥበብና የመገረጥ መንፈስ ምን አርጋችሁ እንድታችሁ ምን አርጋለሁ ጸልያለሁ ይሄ የመገረጥ መንፈስ ወደ ምን ያሻግረናል ወደ ምን ወደ ርስት ያሻግረናል ይሄ የመገረጥ ስፒሪት ሲበዛልን ሰዎች እግዚአብሔር ያዘጋጀውን ነገር ለመውረስ ቦልድ ይሆናሉ ድፍረትን ያገኛሉ አሁን እኔ ሂሊንግን ለማግኘት ፕሮስፐሪቲን ለማግኘት ለመጠበቅ ቦልድ ሆንኩት መጀመሪያ አባቴ ፕላን ስለገባኝ ነው ማንንም ሰው በዚህ ምድር ላይ ከልጅ ከተወለደ አባት ሆነ በኋላ ያባቱን ሀብት እንደሚወልድ ለመውረስ አይጸልይም ስኪል ጸልይ ጾም ጸሎት ላድርግ አባቴ እንዲያወርሰኝ ብሎ አይልም ጸለየም አልጸለየም አወቀም አላወቀም በህግ ደረጃ ያባቱ ሀብት ምንድነው ለሱ ምን ያደርገ ነው የተጠበቀ ነው ስፒሪቱ ይነግረዋል ባሪ አይደለም ስለዚህ አይታገልም ምንም ህግ አይፈልግም ራሱ ህግ ያጸድቅለታል ህጎቹ ይጠብቁለታል አሁንም ልክ ሰዎች ይሄን መገረጥ ክርስቲያኖች በዚህ አይነት ሪቨሌሽን ሲያድጉ በእግዚአብሔር በሆነው ነገር ላይ ባለመብቶች እንደሆኑ ያውቃሉ አይናቸው ይበራል ከዛ በኋላ አይናቸው ሲበራ ለእግዚአብሔር ላስከማቸው መልካም ሆኑ ትሬጀሮች ሁሉ ሄያዋን እነሱ ባለመብት እንደሆኑ ይረዳሉ ማለት ነው ከዛ አንብብልን ቁጥር 19 ላይ ማለት ነው 18 ላይ የተጠራችሁበትን ተስፋ ይላል እንዲሁም በርሱ የተጠራችሁበትን ተስፋ የሚለው 18 ላይ እንዲሁም በርሱ የተጠራችሁለትን ተስፋ ይህም በቅዱሳኑ ዘንድ ያለውን ክብር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ አይኖች እንዲበሩ አይ በቃ ይሄን ፈልጋለሁ መጀመሪያ ምን ያጮ የልባችሁ አይን ምን እንዲያል እንዲበሩ ስለዚህ ምን ልጅ ቆንክ በኋላ እግዚአብሔር ደግሞ እንድትወርሰው ወይ ደግሞ እንድትይዘው የጠራህ የቅዱሳን ምንድነው የርስት ተስፋ አለው ማለት ነው እሱም የርስት ባልጽግና ሃየር የሆነውን ከፍ ያለውን ኑሮ መኖር እንድትችል እግዚአብሔር ጠርቷል ይሄንን ነገር መታየው ግን በዚህ ፊዚካል አይነ አይደለም ስፒሪቹዋል አይነ ላይትድ መሆን አለበት አይኖች ሲበራ ምንድነው የምታረጋው አይኖቻችን ሲበራ ከቀድሞ ህይወት መዳናችንን ከቀጠና ደግሞ ከሰይጣን አገዛዝ ነፃ መውጣታችንን ከእንደገና ለርስቱ መብቃታችንን አውቃለን በሐዋርያ ሥራ 26 18 ላይ እንብላችሁ ሐዋርያ ሥራ 26 ቁጥር 18 ላይ እንደዚህ ይላል ሰዎች ይሄንን ላይትመንት ሲያገኙ ይሄንን ብራንስ ሲያገኙ አይኖቻቸው ሲበራው ነው ወደ አሁን ብዙ አማኝ
يلبون عينو على برام سلازي عونم كبروبلم جرمانيا لهم بروبلم وش كله قد ما أشونه سلازي نورا أشونه ميأورط سلازي كيرنا سلما كراسلا من ناوتنو مكنا هاتو ميهونه باتشوا يلبون أشوا عين على برام يمن قلت من فصل نسول على بزام سلازي بخيابير بونا نقلة كونفيدنسي لاتشوا متى عمل لاتشوا منا ساكلو خون اللو يكرا لنيال تسبلو يبزيم الدلاء تزنان تشوا نورا لو يميل تسفين لاتشوا إيه كونفيدنسي لاتشوا لمن يرستو لاي بالمفت ساونو هاي سدست كوترا ساسبنت لاي عمببوت أنتم عينا تشون تكفتال يو لاتشو أنتم منا تشون تراغفتال عينا تشون تكفتال أو كتشال لما ودى برهان كستانم سلطان ودى زابير تملساتشو كم دنو أنتم عينا تشون تراغالي تكفتال كتشال لما ودى مندنو ودى برهان كستان عجزاز ودى زابير تملساتشو كستان هايل لميلو كستان هايل غولبت ودى مانتا كزاتشو ودك زابير هايل تملساتشون. أون سو وشولي بدم لنجراتشو. Practical لنجر لنجراتشو. مان نمسو اجزابي راسو نقاوم بنل دكاوا سو سو منا منل انا مسكن بنل انشلم لمن باغزابير نغله روت دالوننم يا كو مارتو قول يتو غان داله متساسيبت منغر ادل ندي ادل ندي طلات اون ود ود سوتو سمات نو كميطبق ملائك يلك يميسرق ليبا هياو كونب تچنقال ملائك تن سر انت من ارغادو اسكي سوتو تا ملائك تن ايتال اسكي سوتا بلسكي بزو ملاك توشن عالو النسوم بلو يعجل كرونيا simple مانم صور يلون بات مانم صور يلون كفونا نم تسبت سمبرو بكنا بانا بساتو يلون بلشل بدا زمبراس منم صونك منم زو سازينو بسلام على كلمات كراسو سابتا جلمات praise God جن اجابه سيغابا مدنى جدو يونا جرندagan يومات سراندagan برندagan ليفتندagan مكينة بكا بست نجروشن بمجنات منتظر لماتو ادغال تلازينجري تلاتاش كاسيتان هايل سيبال بتكالنا تجاباش كونو هايلو امانوش دليفر مون الباتو تلات سيلالم تلات يالا منم ان دمسرى مغالب دم كدم نسيتو يونستي كافيتي ينتمر سما ولتشيلت اوتمسالي. And this is